ጥያቄዎች ካሏችሁ ብለን ነበር አሁን ያሰብነው የዛሬ ኮንቨርሴሽናችን ከዛሬው ኮንቨርሴሽን ኤፒሶድ ሳይሆን ያው ብሩክ ቀደም እንደነገረ እስቲ ከናንተ ጋር ደግሞ በደንብ ረጅም ጊዜ ቆይታንም ስለነበረ ምንድነው ያሰባችሁ ሲዝን 1 እንዴት ነበር እንዴት አያያችኋቸው የነበሩንን ሐሳቦች ያነሳናቸውን ነጥቦች እንዴት አሰባችኋቸው ከዛም በኋላ እርግጠኛ ነኝ ከሌላ ጓደኞቻችሁ ቤተሰቦቻችሁ ጋር ታወራችሁና ስትነጋገሩባችሁ እንደነበረ እንደዛ ብሎም ያነ ብዙ የነገሩን ፋሚሊ ሜምበር ስለነበሩ ማለት ነው እና እስቲ እዚህ አምጡት ወደ አደባባይ ሐሳቦችን እስቲ ወደ ቤቱ አምጡት ወደ ቤቱ አዎ እና ምን እንዴት ነበር ሲዝን 1 እንዴት አያያችሁት እንሺ Is there a reason behind the new theme color scheme way? If so, Mindinao. Berutiyaki. Betam turu tiyaki. Katay demo hanna tiyakachin alla nmetabetallen. Lemin ihun bemet. Lemin ihun yekayernaw. Engidi yaw Brooken lamaawkut any last talk and I get it Brook yeah, professionally is a brand consultant and now story action ጋር በብዛት የሚገናኙትን ኮንተንቶች ሊድ የሚያደርገው እሱ ነውና so ጋሽ ብሩክ በምን ምክንያት ምን ቀለም ይቀየር ሰምበለ ኳሱን ስትቀየረው ማለት ነው ሜዳውን ስትቀየር ትኩስ ድምጽ ይውላል ምን ታረክ ሶ ባለፈው ከባለፈውን ጀመርና ጥቁርና ቀይ ነበር ጥቁርና ቀይን ይወሰነው በጣም ኢቭን አንኔም ሾው ሚሊዮን ራሱ ስም የተጠቀምነው ምን ያህል ስም ላይ አዲስ ፕሮጀክት ለመጀመራችሁ ኦር ለመጀመሪያ ያሰባችሁ ሰዎች ታውቁታላችሁ ይሄን ፕሮሰስ ስም መፈለግና ስም ማውጣት ምን ያህል ጊዜ እንደሚወስድ ታውቁታላችሁ በጣም ድሬኒንግ ይሆንና በቃ complete እስቲ ዛሬ የዛሬውን ላይት ቆይ complete stand still ያየው ቆይ ልክልሃለሁ ቆይ እና ስም ማውጣት የሚባለው ፓርት በጣም ጊዜ ይወስድ ነበርና we decided ለምን አንድ show አንለውም ከሚል ተነሳና ከዛ visually ገና የሾውን ዳይሬክሽን በደም ስላላወቅ ነው visually እንዴት ይሆናል የሚለው ነገር አስበን ጥቁርና ቀይ አደረግነው እና ቪዲዮአችን ላይ በሙሉ ስታዩት እቺ ቀዩዋ ትበራለች ብልጭ ጥፍት ትላለች ያ ላይቭ የሚለውን ላይቭ እና ሪኮርዲንግ የምትለውን ነገር ከዛ ተነስተን ነው ወደ በቃ ጥቁርና ቀይ ከዛች ብልጭ የምትሏ በቃ ሪኮርዲንግ የሚለውን አስተሳሰብ ይዞ እንዲቀጥል ነበር ከዛ አሁን ግን ይሄን ቀዩን እንትን ወደ አረንጓዴ ቀየር ነው ምንድነው ከያው 2020 እንግዲህ አብዛኞቻችን እንደነበር እናውቃለን እና በዛ ሰዓት በተለይ ባናወራው ተከርነው ይበስል ጥሩ ነው እና በዛ ሰዓት ጊዜው እንድናሳልፍ የረዳን ነገር ቢኖር ክሬቲቪቲ ነው especially ይሄ the part where ዝግጅቱ በተለይ በእኛ በኩል ነገሩን ማዘጋጀት ኤፒሶድ ኮንቴንቱን ማዘጋጀት ከዛ ምን እናውራ ምን እንነጋገር ምናምን የሚሉት ነገሮች እንደገና ክሬቲቪቲውን ራሱ መመልከት especially በሳምንት ውስጥ ሮብ ሐሙስ አርብ የሚሉት ቀናት በጣም ተዚህ ስለዚህ ይሄ ኤፒሶድን በመናወጣበት ፓርት እና ያ ፓርት ኤነርጂዝ ያረገን ነበር ይሄ ክሬቲቪቲው ማለት ነው እና ምን የሚለው ኮንክሉዥን ላይ መጣን 2020 ላይ ኤነርጂዝ 2020 ምንም ድሬኒንግ ቢሆንም ኤነርጂዝ ሊያደርገን የቻለው ግን ክሬቲቪቲ ነው ስለዚህ እኛ ደግሞ we have to give something back እና maybe እኛ ደግሞ ክሬቲቪቲን ኤነርጂዝ ምናደርግበትን መንገድ ብለን አስበን something very simple አረንጓዴ የሚለውን ቀለም መረጥን ከዛ ሁሉንም ነገር በአረንጓዴ ሪፕሌስ አደረግነው እንላለን እንደገና ቀለብጋብ ብቻን ለምን ደግሞ ያቆም ነው የ ኤፒሶድ ስትራክቸራችን ስንሰራ ከዚህ በኋላ ምናካሄዳቸው አክቲቪቲዎች በጠቅላላ ይሄንን ኤነርጂ ወይም ኤነርጃይዝ ሚሊዮን ሐሳብ የተቃኙ ነው የሚሆኑት እና in the coming weeks በደንብ እየታየ ይመጣል ብዬ ደግሞ አስባለሁ ከቪዥዋል ኤለመንትነቱ በተጨማሪ ማለት ነው ያ ማለት እንግዲህ የኤፒሶድ ስትራክቸራችን ይቀየራል በየሳምንቱ የሚኖረው ነገር አይኖርም በየ15 ቀኑ ነው የሚሆነው ያው እንደምታውቁት ሁለታችንም ስራም ስለሚኖረን በደንብ ተዘጋጅተን ኤፒሶዱን በደም ስትራክቸር አድርገነው ያ ያንን ፍሉይዲቲም ያንን ስፖንታኒየስ የሆነ ነገር በስማ ያን ስፖንታኒየስ የሆነ ነገር ሚዘን እንደገና ደግሞ ስትራክቸርም አድርገን ሁለቱንም አንድ ላይ ይዘን ለመሄድ ነው ለመራመድ ነው ሐሳባችን እና ያው ያንዳንዱ ኤፒሶድ ላይ ስታዩት የሚመጣው ነገር እሱ ነው that energizing የሆነ ነገር inspiring የሆነ ነገር yet again የኛ የአንኔም ሾው የሚታወቅበት ያ critical thinking የሚለው ነገር ያያዘ ኤፒሶድ ነው ይዘን የምንመጣው ማለት ነው በነገራችን ላይ YouTube ላይ ገብተናል አለን የባለፈው ሲዝን በሙሉ አለ አሁን 18 ስለሆናችሁ ነገራችሁ ያ ኔም ሾ ብላችሁ ሊንክ የባዮ ላይ ሊንኩን መስፈንጠሪያውን ስትጫኑ ይመጣል እና እዛ ላይ ዩቲዩባችን አለ ገብታችሁ ስታዩት ሁሉም ኤፒሶድ በድጋሚ ሰደን ኬቻፕ እዚ ጥያቄውን የጠየቀን በጣም እናመሰግናለን እሱ ነው የ2 ሰዓት የ3 ሰዓት ኤፒሶድ እየወሰደ በ20 ደቂቃ እና በ15 ደቂቃ ከፋፍሎ አፕሎድ ያደረገልንና ይሄን ጥያቄ ስለጠየከንም እናመሰግናለን how many እስቲ ሌላ አንድ ጥያቄ መጥቷል እሺ how many episodes does this season have ይላል እሺ ይሄኛው ሲዝናችን የሚኖረን እኛ ፕላን ያደረግነው 6 ኮንተንት ቤዝድ የሆኑ ኤፒሶዶችና ሌላ ደግሞ ሁለት ሰፖርቲቭ ወይም ሰቦርዲኔት ኤፒሶድስ ልክ ዛሬ ያርገን እንዳለው አይነት ይኖረናል ኤፒሶዶቹ ኤር የሚደረጉት ወይም ላይቭ ምን ሆኖ ኤቭሪ አዘር ዊክ ወይም በየሁለት ሳምንቱ ነው እሁድ 2 ሰዓት ማታ በኢትዮጵያ ሰዓት አቆጣጠር እና እንትን እንላችኋለን እንደገና ከላስ ሲዝን ይዘናቸው የመጣናቸው ጠንካራ ጎኖቻችንን ኦፍ ሲዝን ላይ አሰስ ያደርግናቸው ማለት ነው እነሱን ይዘን እንመጣለን እንደገና ደግሞ በመሃል ከሲዝኖቹ ኤፒሶዶች በመሃል ደግሞ አንድ ያሰብናቸው ኢንትረስቲንግ የሆኑ ነገሮች አሉ እነሱን thru time አንቬል ያደረገን እንመጣለን ማለት ነው what can we expect from the new season ሃና ያው ተመሳሳይ ጥያቄ እየጠየቅሽኝ ነው already መልሰናል የተለያዩ ነገሮችን ኤክስፕሎር ያደረግን ነው የምንሄደው ኢቭን በዚህም ሲዝን ብቻም ሳይሆን ወደፊት የሚመጡትም ሲዝኖች ላይ practically የሚታዩ ነገሮችን እናያለን yes thinking is good ግን ብዙ ጊዜ critical thinking internal ነው ማለትም ውስጥ ነው በአይምሮአችን በጭንቅላታችን አስበነው ኦኬ ማለትም ስራችን ላይ ያለው ተጽዕኖ እንትን ነው ኢንዳይሬክት ነው በተዘዋዋሪ መንገድ መጥቶ ነው አስተዋጽኦ የሚያደርገውና ቀጥታ ደግሞ የቪዥዋል አርት ላይ አስተዋጽኦ የሚያደርጉ ነገሮችንም እየፈለግን ነው አሁን ለምሳሌ በቪዥዋል አርትን ተጠቅመው የተለያዩ መልእክት ማስተላለፍ የሚፈልጉ ሰዎች አሉ ለምሳሌ ብራንዳቸውን ዴቨሎፕ ማድረግ የሚፈልጉ አሉ እንዴት ነው ይሄንን ቪዥዋል አርትን ተጠቅሜ አዲስ ነገር መፍጠር የምችለው ኦር ሁለት ኮንሰፕቶችን ሁለት ሚዲየም ኦፍ ኤክስፕሬሽኖች ማለትም ለምሳሌ ፎቶግራፊና ፔይንቲንግ ሊሆን ይችላል እነሱን አንድ ላይ እንዴት ነው ማደርጋቸው የሚለው ነገር የሚሉት አይነት ጥያቄዎች ይመጣሉና እነሱን ለዚህኛው ሲዝን ሳይሆን ለሚቀጥለው ለሶስተኛው ሲዝን ምጭምር ያሰብን እንገኛለን እንላችኋለን አንድ ጥያቄ ነበረ አጣፋችሁት እንዴ አቤል ሲዩም the hardest thing than the business is naming the business በጣም even though it's not a business እንጂ even ለኛ ክላይንት ራሱ የሚመጡ ሰዎች በቃ እንደዛ ነው ምን ስም እንስጣው የሚለው ፓርት ነው በቃ እና ደግሞ እንትን ብዙ ሰዎች ፓርቲሲፓቶሪ አፕሮች ስለሚወስዱ አሁን ለምሳሌ ዘመድህን ትጠይቃለህ ጓደኛህን ትጠይቃለህ ከዛ እንደገና ሌላ ደግሞ እናትና አባትን ትጠይቅና ይሄማ ሌላ ስም ይመስላል የሚል ነገር ይመጣል ከዛ እንደገና ይሄ ስም አይሆንም ይባላል ከዛ እንደገና ደግሞ ፊቲንግ የሆነ አማርኛ ስም የሚለው ደግሞ አለ አስተውለከን እና ቀላል አይደለም ስም ማውጣቱ በጣም ጊዜ ይወስዳል ግን እኛ እግዚአብሔር ይመስገን በጊዜ ተገልጦልን ዳንኤም ሾብለን ተገላግለን እንግዲህ የሆነሰው ሌላ ጥያቄዎች ካላችሁ እስቲ so ምን ይጣበቁ እስቲ ብሩክ አንተ ስካውን ካውራኖ ስካውን ለሲዝን 2 ስንዘጋጅ ከመጣቃቸው ኢንሳይደር ኢንፎርሜሽንስ ምን እንጣበቅ ለዚህኛው ሲዝናችን ኤፒሶድን በሙሉ ልንገራችሁ እንዴ አራ ወዳጄ እንትን ነው ባለፈው በተለይ ከኛ አንፃር እኛ ውስጡን ስናዘጋጅም ስለነበር ፕሮዲዩስ እናደርግ ስለነበር ሆስት ስናደርግ ስለነበር ለኛ ይሄንኛው ሲዝን ለየት ያለ ነው የሚሆነው ለየት የሚያደርገው ምንድነው ባለፈው የነበረን ስትራክቸር ፎቶግራፈሮቹን እናያለን ከዛ ስራቸውን ቪዥዋሊ እንዴት ነው ምንድነው መናገር የሚፈልገው ክሪቲካሊ ስናየው ምን ይመስላል ከእንደዚህ ከሆኑ አንፃሮች ከሆኑ ነገሮች አንፃር የተነሳ ነው ነገር ነበር ኢቭን አንድን ፎቶግራፍ ጥሩ የሚያደርገው ነገር ምንድነው ብለንም ተነስተን ነበር እና የራሳችንን ይሄ ፋውንዴሽን የጣልንበት ጊዜ ነበር ያስተሳሰብ ፋውንዴሽን ማለት ነው አርት ዲፋይን ለማድረግ በጣም ይከብዳል አንድ ቦክስ ውስጥ ለማስገባት በጣም ይከብዳል እናኛ ቦክስ ውስጥ ከማስገባት ይልቅ የራሳችንን አረዳድ ነበር ለማውጣትና እንዴት ነው ለመደጋገፍ እየሞከርን የነበረው ጥያቄዎችም ነበሩ አዲስ ፎቶ አንድን ፎቶግራፍ ምንድነው ጥሩ የሚያደርገው ምንድነው መጥፎ የሚያደርገው የሚለውን ነገር ስናመጣ ያንን ለመረዳት እኛም እየተጠያየቅን እናንተ እየተጠያየቅንም ነበር ተመልካቾቻችንም እንዲህ ነው አስተያየት እንደዚህ እየሰጡን ነበርና ያ በጣም ኢንትረስቲንግ አድርጎታል ከዛ አንፃር ይሄ የሚለየው ከፎቶግራፈሮች ስራ ተነስተን ከዛ ብቻ ተነስተን ሳይሆን ከተለያዩ ቶፒኮችን የተለያዩ ርዕሶችን በተለይ ከፎቶግራፊና ከቪዥዋል አርትስ ጋር በነገራችን ላይ ፎቶግራፊ ስንል እኛው ለፎቶግራፊ ቅርብ ስለሆነ ነው እንጂ አጠቃላይ ቪዥዋል አርት ለማለት ስለምንፈልግ ነው ምንፈልገው አጠቃላይ ግን ያው እዚህ ፔጅ ላይ በዚህ ሾው ላይ ፎቶግራፊ እያልን ነው የምንሄደው እና የተለያዩ ርዕሶችን ነው ኤክስፕሎር የምናደርገው instead of የሰው ስራ አይተን ከዛ ተነስተን እንዲህ ነው ከሚለው ይልቅ የተለያዩ ርዕሶች ይዘን ከዛ በኋላ ጌስትም እናመጣቸው ጌስቶችም ይኖራሉ ምን እናጋገርባቸውም ነገሮች ይኖራሉና በደም ስትራክቸርድ የሆነ ግን ለውይይት ደግሞ በደም ቦታ የሚሰጥ አይነት ስትራክቸር የሚሰጥ አይነት ኤፒሶድ ነው የሚሆነው ይዘቱም ለየት ያለ ነው የሚሆነው ከይዘት ሌላ ምን አለ እና አቀራረቡም ለየት ያለ ነው ዋናው ነገር የተረሳው እንደገና በተቻለን መጠን ደግሞ ቤተሰባችንን ያው ያሳፋን ነው ብዙ ኮኔክሽንስ ፈጥረናል በሲዝን 2 ላይ ሶ ይሄኛው ሲዝን ከከኒና ከብሩክ እንደባለፈው ከነበሩት ሐሳቦች በተጨማሪ ደግሞ ሌሎች በጣም በእነዚህን ጉዳዮች ከኛ በተሻለ ሊያዩባቸው ወይ ሊያዩባቸው ይችላሉ ለነ ያመንባቸው ጓደኞቻችን ቤተሰቦቻችን አሉ እነሱም once in a while ብቅ ይያሉ አይዲያዎቻቸውን ሼር ያደርጉና ከናንተም ጋር አብረው ይቀጥላሉ ማለት ነው ስለዚህ ባለፈው ጊዜ እንዳያችሁኛ በየኤፒሶዱ ላታዩን ልትችሉ ይችላል ብዙ አዲሱ ነገር እሱ ይመስለኛል ከአቀራረባችን አንፃር ቶፒኩ ላይ እኛ ብቻ ሳንሆን ያ በዛ ዙሪያ ኦር ኢቭን ከኛ በላይ የሚመለከታቸው ሰዎች አቀርባለን ባለፈው ሲዝን ላይ አሁን ለምሳሌ ስለ ቪዥዋል አርት ብለን እንዲሁ ሶሚክን ነበር አሁን ለምሳሌ ሶሚክን አቀርበነው ነበር እሱ ልምዱን አካፈለን ምንድነው የፊልም ኢንዱስትሪው ምን ደረሰ ማለት አሁን ግን ገስቱን የመረጥንበት ምክንያት ቶፒኩ ነው እንጂ ቶፒኩን መርጠን አይደለም ቶፒኩን መርጠን ኦር ገስቱን መርጠን አይደለም ቶፒኩን እንትምንለው እዚህኛው ላይ ቶፒኩን መርጠን ነው በዛ ቶፒክ ገስት ብለን ምን መርጠውና እሱም አስተዋጽኦ አለው ማለት ነው እሱ ለውጥ አለ ሌላኛው ደግሞ ሰዓት ማኔጅመንት አድርግበት ይኖራል በዚህኛው ልጓሙን ጠበቅ ምን አደረግበት ይኖራል ግን እናንተም ግን ፓርቲሲፔት ምታደርጉ ከሆነ ሐሳብ የምንሰጣጥ ከሆነ ያው ባለፈውም ሲዝን አይታችሁታል ጊዜው ሳናቆም የሚሄደው እና በእነሱ ላይ ከዘጋን በኋላ በቃ እየሳቅን ነው የሆነ በቃ ይሄ ኤፒሶድ ሁሌ በቃ ዛሬ 40 ደቂቃ እንላለን ወይ 1 ሰዓት እንላለን ከዛ ግን ያው ምን ያህል ጊዜ እንደሚሄድ ታዩታላችሁና እሱም as much as we like doing it ጊዜያችንንም መቆጠብ አለብንና ከናንተ ምን ጠይቀው አንድ ነገር ቢኖር በዚች በመትኖርን አጭር ቆይታ አንድ ሰዓትም ተሆነ 2 ሰዓት በቃ ይበልጥ አክቲቭ ማድረግ አሁን ዮኒ ያለማቋረጥ ልቡን ይልካል በዛው ልክ ደግሞ ያለማቋረጥ ጥያቄ የሚጠይቅ ኦር ያለማቋረጥ አስተያየት የሚሰጥ ኮሜንት የሚያደርጉናም ቢኖር በጣም ጥሩ ነው ዋናው የዚህ ያኔም ሾ ሐሳብ ውይይት ነው ሐሳብ ልውውጥ ነው ውይይት ነው ኤክስቼንጅ ነውና ያንን ደግሞ የሚያካሂደው ያው ቤት ውስጥ ያሉት ቤተሰቦቻችን ናቸው